ራሱን የትግራይ ህዝብ ነጻውጪ ግንባር ብሎ የሚጠራው ህወሓት ማን ነው? ከመነሻው አሁን እስካለበት መዳረሻው የሄደበት መንገድና ኢትዮጵያ ላይ የፈጠረው ችግር ምንድነው? አብረን እንይ። ወታደራዊ የደርግ መንግስት በመቃወም በደደቢት በራ ህወሓት በወቅቱ ጥቂት ታጋዮች የካቲት 11 1967 ተመሰረተ። ህወሓት የደርግ መንግስት ለመጣል በወቅቱ የትጥቅ ትግል ላይ ከነበሩ ኃይሎች ጋር በማበር የተሳካለትን ደርግን የመጣል ስራ ሰርቷል። በዚህም 1983 የደርግ መንግስትን ስልጣን በእጁ አስገባ። ከ1983 የሚጀምረው የህወሓት ኢትዮጵያን የመምራት ታሪክ በከፋፍለ ግዛው ሳቤ ለሶስት አስርት ዓመታት ለተጠጋ ጊዜ ይቀጠለ ነበር። በኢትዮጵያ የተከፋፈሉና በራሳቸው መቆም የማይችሉ ክልሎችን በማዋቀር ስልጣኑ ስር እንዲሰድ ያደረገው ህወሓት ይመረበት የነበረው ሪዮት ዓለም ጥላቻ ላይ መሰረት ያደረገ እንዲሁም ህዝቦች በጠላትነት እንዲተያዩ የሚያደርግ ነበር። ተጨማሪ ቤንዚን ሳይስፈልግ ለከባድ ቃጠሎ ምክንያት ሊሆን የሚችል እሳትናጭ ሊሆን አስተሳሰቦች አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የሥርዓቱ በሚፈልገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው። ህወሓት ይመረበት የነበረው ሳቤ መሰረቱ ጥላቻ የሚሆነው በእነዚያ ምክንያቶች ነው። ቡድኑ በስልጣን ላይ በነበረበት ጊዜ ስለ ሰባዊ መብት፣ ስለ ዜጎች ጭቆና የሚነሱ ጥያቄዎችን፣ ስለ ሃይማኖት እኩልነት፣ ስለ ዴሞክራሲ መብቶች ጥያቄ የሚያነሱትን ሁሉ ወደ ወይን እያጎረ በአምባገነናዊ አፈና ኢትዮጵያ ሰላማዊ ሀገር መስላ እንድትኖር ያደረገ ድርጅት ነው። በየጊዜው ለይስሙላ ይደረጉ የነበሩ ምርጫዎች፣ በተለይም ደግሞ ምርጫ 1997 ላይ ህወሓት ያደረገው አምባገነናዊ ድርጊት ለዚህ ማሳያ ነው። ከ97 ምርጫ በኋላ ጫና እየበዛበት የመጣው ህወሓት 100% አሸንፍ ያለው ካለው የ2002 ምርጫ በኋላ ውስጣዊ ጫናው እየበረታበት ሀገራዊ ተቃውሞም እያየለበት ሄደ። በተለይም 2007 እና 2008 ለድርጅቱ አስቸጋሪ ጊዜያት ነበሩ። ለተቃውሞ የሚወጡትንም በአፈሙዝ መመለስ አቃተው። የመብትና የእኩልነት ጥያቄ የሚያነሳው ወጣትም አደባባይ ይወጣ በግልጽ መብቱን መሟገት ያዘ። እስከ 2010 የቆየው ተቃውሞ ህወሓትን ከመንበረ ስልጣኑ የሚነቅል ሆነና ወርሃ መጋቢት ላይ አዲስ መሪ ለኢትዮጵያ ይዞ ብቅ አለ። መጋቢት 2010 በጠቅላይ ሚኒስትር አብይ አህመድ የተመራው አዲሱ አመራር ሀገራዊ ለውጡን ማስጀመሩን ተከትሎ የኢትዮጵያ ፖለቲካ ፈላጭ ቆራጭ የነበረው ህወሓት ኩርፊያ ውስጥ ገባ። ይህ ኩርፊያም በፌዴራሉ መንግስትና በትግራይ ክልል አስተዳዳሪዎች መካከል ልዩነት ፈጠረ። የኢህአዴግ መፍረስና የብልጽግና መወለድ የተፈጠረውን ልዩነት እያሰፋው ሄደ። ከዚህ በኋላ ህወሓት ማዕከላዊ መንግስቱንና ቁልፍ ቁልፍ ቦታዎችን ተነጥቄያለሁ በሚል ወደ መቀሌ ተሰበሰበ። የመሪነቱን ስልጣን ሊያስመልሱልኝ ይችላል ብሎ ያሰባቸውን ሴራዎችም ይጎነጉን ጀመር። በዚህ ሂደት ልዩነቱ ወደ ከፋ ችግር እንዳይሸጋገር ሰግተው ለእርቀ ሰላም የሄዱትን እናቶች እንዲሁም የአገር ሽማግሌዎች አሳፍሮ ይቅር መባባልን ገፍቶ መልሷል። የህወሓት የፊት አውራሪዎች ቡድን ለሁለት ዓመታት ገደማ የጦር ኃይል በማሰልጠን ለጦርነት መዘጋጀቱንም ቡድኑ ሲገልጽ ቆየ። የሰላም አማራጮችን ሁሉ እንቢኝ እያለ ራሱን ለጦርነት ሲያዘጋጅ የነበረው ህወሓት የሀገር መከላከያ ሰራዊት የሰሜን ዕዝን በመውጋት እኔ ማልምራት ኢትዮጵያ ልትኖር አይገባትም በሚል እብሪት ታሪክ ይቅር የማይለውን ጥቃትና በደል በሰሜን ዕዝ ሰራዊት ላይ ፈጸመ። ሴት ይሄት ነች፣ ሁሉ ነገር ነች፣ ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር፣ የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። የቡድኑን ጠባጫሪ ድርጊቶች ሲቆጥር የቆየው በሀገር መከላከያ ሰራዊት ላይ ያደረሰውን በደል ያየው የህግ አውጪው ምክር ቤት ህወሓትን አሸባሪ ሲል ፈረጀው። ጥቃቱ የደረሰበት የሀገር መከላከያ ሰራዊትም ራሱን በአጭር ጊዜ ውስጥ መልሶ በማደራጀት ከሁለት ዓመታት በላይ ስለ ጦርነት ሲለፍፍና ሲዘጋጅ የነበረውን ቡድን በሶስት ሳምንታት የተቀናጀ ጥቃት
ጠራርጎ በመደንሰስ ትግራይን ሙሉ በሙሉ መቆጣጠር ቻለ። ከወርሃ ህዳር እስከ ሰኔ ድረስ ለ8 ወራት ያክል ያገር መከላከያ ሰራዊት ዋጋ እየከፈለ ትግራይን ሲያረጋጋ ቆይቷል። ከዚህ በኋላ መንግስት በተናጠል ተክሶ አቁም ሳኔ ለትግራይ ህዝብ በተለይም ገበሬው ወደ እርሻው እንዲመለስ በሚል ሰራዊቱ ሙሉ በሙሉ ከትግራይ እንዲወጣ አደረገው። የሰራዊቱን ከትግራይ በውጣት እንደ መልካም አጋጣሚ ተጠቀመው የሽብር ቡድኑ ህወሓት የተበታተነ ኃይሉን አሰባስቦ አጎራባች ሆኖ የአማራና የአፋር ክልሎች ላይ ዘግናኝ የበቀል ድርጊት ፈጸመ። የትግራይ ህዝብን ዋሻ ያደረገ እድሜያቸው ያልደረሰ ህፃናትን ሳይቀር ለጦርነት ያሰለፈ በትግራይ አንድ ትውልድ ያጠፋ ያለው ህወሓት አታገለልታለሁ ለሚለው ህዝብም የኔ ብቻ ናት ብሎ የሚያስባትንም ክልል ዳግም እንዳታንሰራራ አድርጎ እያንኮታኮታት ይገኛል። የሽብር ቡድኑ ቀድሞ ወደ ስልጣን ለመምጣት በበረሃ የጀመረውን የትጥቅ ትግል በጫካ ላለመደምደም የሞት ሽረት ትግል እያደረገ ይገኛል። በቻለው ሁሉ ኢትዮጵያን የመዘበራትን ሀገራዊ ስሜት እንዳይፈጠር በከፋፍለ ግዛው ሳቤ ህዝቡን የከፋፈለውን ኢትዮጵያን ዝቅ ለማድረግ ከተሳካለትም ታላቋን ሀገር ለማጥፋት የሚሰራውን ቡድን ከኢትዮጵያ ተነቅሎ የሚጠፋበትን ጊዜ ህዝቡ ይናፍቃል። ይህንን የህዝቡን ጥበቃና ምኞት እውን ለማድረግ የሀገር መከላከያ ሰራዊት ከፍተኛ መስዋዕትነት እየከፈለ ይገኛል። የነገዋን የተሻለችውን ኢትዮጵያ ግን ሁላችንም እንጠብቃለን።